ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ቲዩብ ለሳቱ ወዲያዝናቸው የተመረጡ ዜናዎቻችን እናልፋለን ከዜናዎቹ ጋር ቴዎድሮስ ይፋነኝ በቅድሚያም ሰበር ዜናውን አስቀደምኩኝ ካለፈው ሳምንት ጀምሮ የንጹሃን እንግዲያ በጽኑ በማውገዝ በመፈክሮች የታጀበው የአማራ ክልል ሰላማዊ ሰልፍ አሁንም በተለያዩ አካባቢዎች እንደቀጠለ ይገኛል። በመህላ ጸሎት ደምቃ የሰነበተችው ጎንደር የጠቅላይ ሚኒስትሩን የሽመለስ አብዲሳንና የታዬ ደንደአን ፎቶ የያዙ ባነሮችን በመያዝ መፈክሮቻቸውን እያሰሙ ይገኛሉ። ከመፈክሮቹ መካከል አማራ ከሁሉም ብሔር ብሔረሰቦች ጋር ወዳጅ ነው የሚያጣሉን ጥገኛ ፖለቲከኞች ናቸው ሲሉ ወንድማዊ መልእክታቸውን አስተላልፈዋል። ከቀናት በፊት በሌሎች የአማራ አካባቢዎች ተላልፈው በነበሩ መልእክቶች የሁለቱ ብሔር የፖለቲካ አጀንዳ ነዳፊ በሆኑ ግለሰቦች የቃላት መወራወር መስተዋሉ የሚታወስ ነው። ይህን ተከትሎ የአማራ ብልጽግናም ትላንት ባወጣው መግለጫ እንደገለጸው ህዝቡ ያነሳቸውን ጥያቄዎች ፍትሃዊ ጥያቄ እንቀበላለን፣ ነገር ግን አጀንዳውን ለራሳቸው የፖለቲካ ዓላማ ጠልፈው እየተጠቀሙ ያሉ ፖለቲከኞች እንዳሳሰቡት አያይዞ ተክሷል። የአማራ ብልጽግና ይህን መግለጫ ያውጣ እንጂ ዛሬም በቆቦ፣ አዴት፣ መርሳ፣ ዶርቤቴና ጎንደር እንዲሁም ወሎ ላይ ሰልፍ እየተደረገ እንደሚገኝ የሰሜን ምንጮቻችን ጠቅሰውልናል። ይህ በእንዲህ እንዳለ ሰልፉ ይቀጥል እንጂ አሁንም በአማራ ተወላጆች ላይ በሌሎች አካባቢዎች በደል እየደረሰባቸው እንደሚገኝ ተፈናቃዮች ለጣቢያችን ተናግሯል። ከአካባቢዎቹ መካከል ቤንሻንጉል አንዱ ሲሆን በጉዳዩ ኢሰመኮም መግለጫ አውጥቷል። የኢሰመኮን መግለጫ የምንመለስበት ሲሆን የቤንሻንጉሎን ዜና ተፈናቃዮችን በስልክ አነጋግሮ ጌትነት አሻግሬ እንደሚከተለው አጠናክሮታል። በብሔራቸው ምክንያት በያሶና በሰዳል ወረዳዎች ተፈናቅለው የሚገኙ የአማራ ብሔረሰብ ተወላጆች የድረሱልን ጥሪ አሰሙ። በቤንሻንጉል ጉሙዝ ክልል በካማሽ ዞን በያሶና በሰዳል ወረዳዎች ተፈናቅለው በያሶ ከተማ ተጠልለው የሚገኙ አማራዎች የድረሱልን ጥሪያቸውን አሰምተዋል። ቃላቸውን ለኛ ቲዩብ የሰጡት ተፈናቃዮች አካባቢያቸውን ለቀው ከወጡ ከሁለት ሳምንት በላይ እንደሆናቸውና ያሶ ከተማ ተጠልለው እንደሚገኙ የገለጹ ሲሆን ወደ አማራ ክልል እንዳንሄድም ኦነግ ሸኔ መንገድ ዘግቶብናል፣ ወደ ቤታችንም መመለስ አንችልም፣ ባዶ አዳራሽ ውስጥ ተቀምጠን በረሃብ እያለቅን ነው ብለዋል። አሁን 15 ቀን እየሆነ ነው። ማን ማን የሚባል አካባቢ ላይ ነበር የተነሳ? በዋናነት ሰዳል የሚባል ቦታ ነበር። እሱ የተረፈ ሰው የለም፣ እንዳላቀጠዋል። አንድ ወር ሰውንም ጨርሰዋል። ሰው የሚባል የለም እዛ ላይ። በቃ መውጫችን ላይም ኦነግ ሸኔ ያለ ከዛኛው ላይም ሞይድ የሚባሉት አሉ ማለት ነው። በሁለቱም መውጫ የለም። ባለፈው እኛ ጎረቤቶች የሁለት አመት ልጆች ምናምን ሁሉ እርጉዞች ነው የገደሉ ኦነግ ሸኔዎች ደግሞ ወንዝ ላይ ጠብረው ማለት ነው። ሰሬ መውጫም የለ በሁለቱም ታፍኗል። አሁን እንግዲህ ሶስተኛ ሳምንቱ ነው። እኛ እንኳን ገጠር የመጣን ሁለተኛ ሳምንታችን ነው። ወደ ገጠር ያለው የሞተም ሰው አለ፣ የታፈነም አለ። ሀብትና ንብረቱም ገጠር ላይ ቀርቷል። እንኳን በእርግጥ የምናውቀው አንድ ቀበሌ ላይ ወደ 9 ሰው የሞተው የተረጋግጣል። ሌላ ደግሞ ያው በመኖርና ባለመኖር ላይ ያው ያልተረጋገጡ ደግሞ እስከ ምናምን አለ። አሁን ምን ሁኔታ ላይ ነው ያላችሁት? መውጫ አታትም። አሁን ዝም ብለን ከተማ ላይ ነው ያለን። እዛ የቀሩ አሉ? አዎ የቀሩ አሉ። ትደዋውላላችሁ? ምን ሁኔታ ላይ ነው ያሉት? አይ ስልካቸው በእነሱ እጅ ነው ያለ። ስንደውል አትደውሉ፣ እነሱን አታገኛቸውም፣ አትደውሉ ምናምን። እንዴት ነው አሁን የጸጥታ ኃይል አልገባም? ወደዛ አካባቢ አልተሰማራም? ያው ከተማ ላይ ያለውን እየጠበቁ ነው፣ ግን ወደ ገጠር ያለ ሀብት ንብረት፣ የሞተ ሰው፣ የታገተ ሰው ምናምን የሚለውን አቅማቸውም ያን ያክል አልፈቀደም እስካሁን ድረስ። ወደዛም ያለ ነገር መረጃ እንደኛ አልነገሩንም። ይሄድም አይመስለኝ። ተፈናቃዮቹ ብዙ ሰዎች ሞተውብናል፣ ቤታችንም ተቃጥሏል ያሉ ሲሆን ከብቶቻችንንም አርደው በልተዋቸዋል ሲሉ በሀዘን የታጀበውን ቃላቸውንም አሰምተዋል። ሁኖን ለምሳሌ ነው የሆን ከአንድ ጎጠበላ ቀበሌ ከሚባል ነው የሚኖረው ነገር ያለ ሀብት ንብረት ያወጣ ነው የለ። እኔ ራሱ በሬ ራሱ 25 በሬ ነበረኝ ራሱ። ከዛ ደውለው ራሱ በስልክ አይ እየበላን ነው ምን ታመጣለ ዛሬ የምንጨፍር ያንተን በሬ እየበላን ነው ምናምን ነው። አሁን እንግዲህ ከዚህ ብንወጣ ራሱ ቀጣይ ያለው አጎራባሽ ክልሉ ራሱ ኦሮሚያ ላይ
ከዚህ ባሰ ግድያውም ራሱ ፈጥጣን ነው። የሆኑ ሴቶች ሄደው ነበር እና በእነሱ እንግዲህ ተደርጎ ሰው ልጅ ላይ የማይደረግ በብልታቸው እንጨት እየከተቱ ምናምን ነው ስቃይ። ስለዚህ ያኛውን ፈርቶ ሰው እዚህ በጥይት ሞት ይሻላል ብሎ ሞታችን ብቻ ነው የምንጠብቅ እንጂ ይሄ ነው የሚባል መፍትሄ ራሱ ይችላል። ቤቱም ተቃጥለዋል አሉ እና የተረፈም ሰው የለም እንደ ሰራተኛ ምናምን አንድ የተረፈ የለም። እኛ ጋር ያሉት ራሱ አሁን ሰው ታፍኖ ስንት 15ኛ ሰው ነው መንግስት ራሱ አላወቀም። እዚህ ራሱ አሁን 15 ቀናችን በቃ ሆኖ ነው ያለ እና ሰው ደግሞ እያለቀ ነው ያለ። የተከበራችሁ ተመልካቾቻችን ወደ ኢሰመኮ መግለጫ ተመለስን። ታጣቂዎች የሴዳል ወረዳን ሙሉ በሙሉ ሊባል በሚችል ደረጃ ተቆጣጥሩታል ሲል ኢሰመኮ መግለጫ ወጣ። የኢትዮጵያ ሰብአዊ መብት ኮሚሽን በቤንሻንጉል ጉሙዝ ክልል ከማሺ ዞን የሚገኘውና ከ25000 በላይ ነዋሪዎችን የሚገኙበት የሴዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ከሚያዝያ 11 ቀን 2013 ዓ.ም ጀምሮ በታጣቂዎች ቁጥጥር ስር መዋሉን የደረሱት መረጃዎች እንዳመላከቱት አስታውቋል። ኢሰመኮ ይህን ያሳወቀው በወቅታዊ መግለጫ ዙሪያ ሲሆን ኮሚሽኑ በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ ስፍራዎች መሸሻቸውን እንደተረዳ ነው የገለጸው። ታጣቂ ቡድኑ የመንግስትና የግለሰብ ንብረቶች ማቃጠሉን፣ ነዋሪዎች የወረዳውንና የዞን አመራሮችን እንዲሁም የመንግስት ሰራተኞችን መግደሉንም ማገቱንም ነው አያይዞ የገለጸው። ኢሰመኮ ያነጋገራቸው የአካባቢ ነዋሪዎች በአቅራቢያው ያለው የጸጥታ ኃይል ከአቅሙ በላይ እንደሆነና ተጨማሪ የተላከው ኃይልም ወደ አካባቢው እንዳልደረሰ አያይዞ ገልጿል። ይህ ክስተት በክልሉ የቆየው የጸጥታ ችግር እየተባባሰና መልኩን እየቀየረ መምጣቱን የሚያሳይ በመሆኑ ከፍተኛ ስጋት የሚያሳድር ነው ብሏል ኢሰመኮ በመግለጫው። ኮሚሽኑ ጉዳዩን በቅርበት እየተከታተለ መሆኑን በመግለጽ ከሚመለከታቸው የፌዴራልና የክልል መንግስታት አካላት ጋር በመነጋገር ላይ መሆኑን አሳውቋል። ኢሰመኮ መንግስት በአፋጣኝ የአካባቢውና የክልሉን የጸጥታ ኃይል እንዲያጠናክርና ተጨማሪ የሰዎች ሞትና የከፋ ሰብአዊ መብቶች ጥሰት እንዳይከሰት እንዲከላከል ጥሪ ከወዲሁ በመግለጫው አቅርቧል። የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በትግራይ ያለው ቀጣይ የእርሻ ስራ የሁሉንም አካላት ትልቅ ትኩረትና አስቸኳይ ገዛ እንደሚፈልግ የትግራይ ክልል ጊዜያዊ አስተዳደር ግብርና ቢሮ ኃላፊ ዶክተር አባዲ ግርማይ አሳሰቡ። ዶክተር አባዲ በኢትዮጵያ ፕሬስ ድርጅት ስር ለምትታተመው ወጋታ ጋዜጣ እንዳስታወቁት ለቀጣይ የእርሻ ወቅት ሁሉም አካላት ትልቅ ትኩረትና አስቸኳይ ገዛ አድርገው ወደ ስራ መግባት ካልተቻለ ችግሩ ብዙ ዋጋ ሊያስከፍል ይችላል ብሏል። ገበሬው በአሁን ሰዓት መሬቱን ማረስና ለዘር ማዘጋጀት ካልቻለ፣ መዝራትና ማረስ ካልቻለን በሚመጡት 3-5 ዓመታት ድረስ የሚዘልቅ ትልቅ ችግር እንዳለ ልናውቅ እንችላለን ብሏል። በተለያዩ የክልሉ አካባቢዎች መሬት የማረስ ስራ መጀመሩን ያመላከቱት ዶክተር አባዲ በቂ ማዳበሪያና የዘር አቅርቦት አለመኖሩን አስታውቋል። ገበሬው ወደ እርሻ ለማስገባት ገንዘብ እንደሚያስፈልግም አያይዘው ጠቁሟል። የትግራይ የእርሻ መዋቅር ፈርሷል ያሉት ዶክተር አባዲ የእርሻ መሳሪያ፣ ማዳበሪያና ዘር የግብርና ስራውን ለማስጀመር ወሳኝ መሆናቸውን አያይዘው ነው የገለጹት። ሆኖም ትልቁ ችግር ጊዜ እየሄደ ነው። ይህ ወቅት ካለፈ ሁኔታዎችን ለማስተካከል አስቸጋሪ እንደሚሆን ያመላከቱት ዶክተር አባዲ በዚህ ሰዓት በተለይ ዘር አስፈላጊ እንደሆነና በጣም ለተጎዳ አካባቢ ከተለያዩ አጋዥ ድርጅቶች ገንዘብ በማሰባሰብ እንዲገዛ እየተደረገ እንደሆነ አያይዘው ገልጿል። በትግራይ ለእርሻ የሚሆን በሬ እንደሌለ የገለጹት ዶክተር አባዲ አንድ በሬ ለመግዛት ከ25000 እስከ 30000 ብር እንደሆነ፣ ለዚህም 350 ሚሊዮን ብር እንደሚያስፈልግ አያይዘው ነው ያመላከቱት። ይህን ለማስተካከል በቂ ገዛ ከተገኘ ትራክተር በመከራየት ወደ 15 ሺህ ሄክታር መሬት ለማረስ እየታሰበ እንደሆነ አያይዘው ገልጿል። ለዚህም 120 ሚሊዮን ብር እንደሚያስፈልግ ነው ያመላከቱት።